ኮሜዲያኑ እንደሰምብራኑ በቅጽል ስሙ ዶክሌ በተለያዩ የኪነጥበብ ስራዎች የሚታወቅ ቁም ነገርን ከጨዋታ ጋር በማጣቀል ሰዎችን ያዝናና የኑሮ ኮሜዲያን ነበር። አሜሪካ ከሄደ በኋላ የኮሜዲያንነት ስራውን ወደ ጎን በመተው በራሱ የግል ስራ ሲንቀሳቀስ እንደነበረም ይታወቃል። ኮሜዲያን ዶክሌ ከኮሜዲያንነቱ በተጨማሪ በጋራጅ ተቀጥሮ እየሰራ ህይወቱን የሚገፋ ነበር። ዶክሌ በተለያዩ የኮሜዲያን ዘርፍ የምናቀው ድንቅ ኮሜዲያን ነበር። ከኮሜዲ ዘርፉ አዝናኝና ቁም ነገር አዘል ስራዎችን ሲሰራ የነበረ፣ በህዝብም ዘንድ ተወዳጅነትን ያተረፈ ኮሜዲያንም ነበር። ዝም ብለሽ አንቺ እንዳፋረስ ዝም ብለሽ አትጋልብ። ጥያቄዎቹን እኮ ዞር ዞር ብለሽ መመለስ አለብሽ። ድርቀት ብትይ ምን ትዝ አለኝ? የጭንቅላት ድርቀት አለ፣ ሁሉ ድርቀት አለ። ተወዳጁ ኮሜዲያን ወንደሰን ብርሃኑ ዶክሌ ባጋጠመው የልብ ህመም ምክንያት ዋሽንግተን ዲሲ በሚገኘው ሜድ ስታር ሆስፒታል በህክምና ሲረዳ ቆይቶ ሐሙስ ግንቦት 11 2014 ዓ.ም ምረት በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ዶክሌ ላለፉት 2010 ዓመታት በኮሜዲው ዘርፍ አዝናኝና አስተማሪ እንዲሁም ቁም ነገር አዘል የኮሜዲ ስራዎችን ሲያቀርብ መቆየቱም ይታወሳል። ኮሜዲያን ወንደሰን ብርሃኑ ሀገራችን ካፈራቻቸው ብርቅዬና ግንባር ቀደም ኮሜዲያኖች አንዱ ሲሆን ባለትዳርና የአምስት ልጆች አባትም ነበረ። የኮሜዲያን ወንደሰን ብርሃኑ የቀብር ስነ ስርዓት የሚፈጸመው በትውልድ ሀገሩ ኢትዮጵያ ስለሆነ ለዚህም ማስፈጸሚያ የሚሆን ቤተሰቦቹን ለመርዳት የጎፈንድሚ አካውንትም ተከፍቷል። በቅርቡ ወደ ሰሜን አሜሪካ ሄደው ከስራ ባልደረባው ከኮሜዲያን ተመስገን ባትሪ ጋር በመሆን የኮሜዲ ስራውን እየተዟዟረ በማቅረብ ላይ የሚገኘው ኮሜዲያን ዶክሌ በቨርጂኒያ አሌክሳንድሪያ ሆስፒታል ኤመርጀንሲ ሩም ገባ በሚል የተሰራጨው መረጃ የነበረ ቢኖርም በዛ መረጃ ተከትሎ ኮሜዲያኑ በመልካም ጤንነት ላይ ይገኝ እንደነበረ በአንድ ወቅት ተናግሮም ነበረ። ኮሜዲያን ወንደሰን ብርሃኑ በህይወት ዘመኑ ሲኖር መልካም ሰውና በማህበረሰቡ ዘንድ ተወዳጅ እንደሆነ የቅርብ ጓደኛው ኮሜዲያን ማርቆት ፍቅሬ እንዲህ ሲል ይናገራል። ዶክተርም በጣም ጓደኛዬ ነው። በጣም ያዘርኩትኝ የልብ ኬዝ እንዳለበት አውቃለሁ። ኬዝ መጀመሪያ አይን ኬዝ ነበረበት። አይን ቀይኑ ብቻ ነበር ተሰብሮ አይኑ ውስጥ ገብቶበት የእሱ ነበር ይቆረቆረው። እኔና እሱ እያንጓደለ በምሰራበት ጊዜ ምንም በሽታ ምንም አስፊት ሲምተም የለበትም። ኮብራሲ ሆኗል። የማውቀው ነገር እሱ ነው። ልብ ክኬዝ ምንም ነገር አላውቅም። አሜሪካን ሀገር ከሄደ በኋላ ለብዙ አመታት ታክሟል። ጤነት ሼር አድርገውታል። ያው ልብ ክኬዝ ታታጎም ወስዶ ይበሳ ነው እና በማረፉ በጣም ከፍተኛ ዘን ላይ ያለው። ከኮሜዲ ደግሞ የማደንቆና የምወደው ኮሜዲያን እሱ ነው። በጣም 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 እኔ የሚያዝናናኝ በእኔ የሚቀልድ በጣም ከኮሜዲ ኢትዮጵያ ውስጥ ከሚወደው ኮሜዲያን አንዱ እኔ ላይ ነኝ። እኔ ነበርኩ መዝናኛው፣ ማንም ሰው ማያስቀው። በእኔ ግን የሚዝናና ደግሞ እሱ ዝናና። በክሌ የአምስት ልጆች አባት ነው። ጨዋ፣ ትሁት፣ ልጆቹን አክባሪ፣
ባለቤቱን አክባሪ በስራ የበኮሜዲ ያለመለሰው በካሜራው ቀጥቶ አምስት ልጆችም ቀጥቶ አስተማሪ ሁለቱ ተማሪዎች ናቸው። ከባድ መኪና ሹፌሮች ናቸው። ይህ ሰው በልጅነቱ ጀምሮ በእጅ ሙያ ያደረ ነው። ከዛ በኋላ ወደ ቀልድ ሲገባ እያንጓደለ ላይ እኔና እሱ ተገናኘን እላለሁ። እና ከዛ ስታንዳፕ ኮሜዲ ደግሞ የተዋጣለ ኮሜዲያን ነው። እና ነፍሱ በገነት ያውልልኝ። ልጆችንና ባለቤቱን እግዚአብሔር ያጽናቸው። ኢትዮጵያ ትልቅ ኮሜዲያን ያጣችው እግዚአብሔር ያክብርሽ። ኮሜዲያኑ እንደሰምብራሁኑ በጓደኞቹ ዘንድ ተወዳጅና ጨዋታዋቂ መሆኑን በብዛት ይነገራል። ኮሜዲያኑ እንደሰምብራሁኑ በደረሰበት ድንገተኛ የልብ ህመም ምክንያት ያልጋ ቁራኛ ከሆነ ትንሽ ቆየት ተብሎም ነበር። ያምስ ልጆች አባት የሆነው እንደሰምብራሁኑ በአሜሪካን ሀገር ሲኖር የመኖሪያ ፍቃድ እንኳን አላገኘም ነበር። ኮሜዲያኑ እንደሰምብራሁኑ ዶክሌ በአሜሪካን ሀገር ያለ በታመመበት ጊዜ በቅርብ ያሉ ጓደኞቹ የሚቻላቸውን ያደረጉ ሲረዱትም እንደቆዩ ተናግሯል። በኢትዮጵያ ቅነጥበብ ውስጥ የቅነጥበብ አፍቃሪዎች ሁሉ የሚችሉትን በማድረግ ሲረዱትና ሲያግዙትም ነበር። በተለያየ የእርዳታ ማሰባሰቢያ መንገድ የጎፈንድሚ አካውንት በመክፈት እያንዳንዱ ኢትዮጵያውን የበኩሉን እንደተወጣም ተናግሯል። ኮሜዲያኑ እንደሰምብራሁኑ ዶክሌ ሐሙስ ግንቦት 11 2014 ዓ.ም ምረት በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ኮሜዲያኑ እንደሰምብራሁኑ ዶክሌ ባለትዳርና የአምስት ልጆች አባት ነው። ለኮሜዲያኑ እንደሰምብራሁኑ ዶክሌ ቤተሰቦች፣ ወዳጅ ዘመዶች፣ የሥራ ባልደረቦቹ እንዲሁም አድናቂዎቹ መጽናናትን እንመኛለን።